ሰላም ጤና ይስጥልኝ ውድና የተከበራችው የአዲስ መረጃ ቤተሰቦች ለሰዓቱ የተዘጋችሁ ሰበር መረጃዎችን አሰናድተን ወደ እናንተ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ ጋበዝኩ በመጀመሪያም አቤት መረጃዎቹን ላስቀድም በሰላም ስምምነቱ ላይ በኬንያ ምክክር ሲያደርጉ የሰነበቱት ከፍተኛ የጦር ጀኔራሎች ወደ አዲስ አበባ መመለሳቸው ተሰምቷል ፊልድ ማርሻል ብራኑ ጁላ ዛሬ ከናይሮቢ ስምምነት መልስ መግለጫ ሰጥተዋል ፊልድ ማርሻሉ ምናሉ የሚለውን ጉዳይ በቀዳሚነት እንመለከታለን በሌላ በኩል ትናንትና ተደርጎ ስለነበረው ድርድር የህዋት ሰው ጌታቸው ረዳ ዛሬ መልክት አስተላልፏል። የትግራይ ዲያስፖራ ጌታቸው ረዳን ጨምሮ በኬንያ ስምነት የፈጸሙትን አመራሮች እያጠለጠለ ይገኛል ይህንን መረጃም በተከታይነት ወደ እናንተ የማቀርብ ይሆናል በሌላ በኩል ትናንት ከስምነቱ በኋላ እኔ ተደራዳሪዎች አላኩም የህዋት ሰራዊት የሚባል ነገር የለም በማለት አወዛጋቢ መግለጫ ወጣው ህወት ዛሬ አመሻሹ ላይ ደግሞ ከትናንቱ ይበልጥ ብዙዎችን ግራ ያጋባ መግለጫ ወጥቷል ህወት ስልጣኔን ለማንም አሳልፍ ያልሰጥም ስምምነቱ ገደል ይግባ ብሏል በዛሬው መግለጫው በህዋት ቤት ውስጥ ከባዶ ሽንብር ተፈጥሯል ነገሮች ከቁጥጥር ውጭ እየሆኑ መጥተዋል። ስልጣኔን አለቅ የሚያለበት መግለጫ በቆይታችን የማስደምጣችሁ ነው የሚሆነው በሌላ መረጃ በውልቃይ ጠገዴ ሰቲቱ መራ ጉዳይ ዙሪያ ዛሬ አንድ ሰበር መረጃ ተሰምቷል ይህንንም በቀጣይነት አቀርብላቸዋለሁ በትናንቱ የኬንያ ስምነት ዙሪያ የወጣ አስገራሚና አስደናቂ መረጃ ይዘናል ይህንንም የምታደምጡት ነው የሚሆነው ለቻናላችን አዲስ የሆናችሁም ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮን ላይክ በማድረግ አጋርነታችሁ እንድታሳዩን እየጠየቁ በቀጥታ ወደ መረጃዎቹ በመጀመሪያም በሰላም ስምነቱ ላይ በኬንያ ምክክር ሲያደርጉ የሰነበቱት ከፍተኛ የጦር ጀነራሎች ወደ አዲስ አበባ ተመልሰዋል በአፍሪካ ህብረት አስተባባሪነት በደቡብ አፍሪካ ፕሪቶሪያ በኢትዮጵያ መንግስትና በህወት መካከል በተካሄደው የሰላም ስምነት መሰረት የጦር ጀነራሎች በደህንነት ጉዳዮች ዙሪያ ለአምስት ቀናት መክረው ተመልሰዋል በቦሌ ዓለም አቀፍ አውሮፕላን ማረፊያም አቀባበል ተደርጎላቸዋል በድርድሩ ላይ የመከላከያ ሰራዊትን ወክለው ስምነቱን የፈረሙት ፊልድ ማርሻል ብርሃኑ ጁላ በቦሌ አየር መንገድ መግለጫ የሰጡ ሲሆን ጦርነት እንደማያዋጣን ተግባብተናል ሲሉ ተናግረዋል የአሁኑ የሰላም ድርድር ጥሩ አጋጣሚ ነው በዚህ ተጠቅመን ተመልሰን ወደ ሰላም መመለስ እንዳለብን እኛ እናምናለን እኛ ከመጀመሪያውኑ ብዙ እድሎች እንዲኖሩ ፈልገናል ሰጥተናል ግን አልትሰካልንም። ከዚህ በኋላ ማንም ይህን ጦርነት ለመሸከም አስቸጋሪ ነው እንደ አገር በተለይ ደግሞ እንደ ትግራይ ክልል ከዚህ በላይ የሚደርስ ሰቆቃ ውድመት መፍረስ የሞራል ችግር መቀጠል የለበትም አሁን እዛ ያለው አመራር ይሄን የተረዳ ይመስለኛል የፕሪቶሪያ ስምምነት በጣም ጥሩ ስምምነት ነው የነበረው ሁሉም ወደ ሰከን ብሎ ወደ ህግ ህግ ወደ ህገ መንግስታዊ ስርዓት ችግሮችን በህግ ወደ መፍታት ችግሮችን በፖለቲካ በውይይት ወደ መፍታት የተበላሹ ነገሮች ወደ ነበሩበት እንዲመለሱ የሚያደርግ እና በሁለቱም ወገን መግባባት የተደረሰበት ነው የኛ የናይሮቢ ደግሞ እሱን እንዴት አድርገን ነው ስራ ላይ የምናውለው የሚል በእኛም ማካከል የነበረው ክፍተት እንዲዘጋ አፈጻጸሙ ላይ በጋራ አረዳድ እንዲኖረን ሰራዊቱና ህዝቡ ወደ ነበረበት ነው የተመለሰው ድሮ ሰራዊታችን የትግራይ አርሶ አደሮችን ሰብል ያጭት ነበር ተመትቻለሁ ብሎ ሳኮርፍ ህዝቤ ነው ብሎ ዛሬ ከህዝቡ ጋር ሰብል እየሰበሰበ ነው የተፈናቀሉትን ያለውን ትራንስፖርት አሰልፎ ወደ ሰፈር እየመለሰ ነው ወላድ ወላድ ሴቶች የአምቡላንስ አገልግሎት እየሰጠ ነው እርዳታ እንዲያገኝ ህዝቡ እያደረገ ነው እያረጋጋ ነው የተፈጠረበት የሞራል እና የመደናገጥ ችግር በከፍተኛ ደረጃ እንዲረጋጋ ሰራዊታችን በሰፈረበት እየሰራ ነው ሰራዊታችን የትግራይ ህዝብ ህዝባችን ነው ብሎ እያመነም ነበር ዛሬም ያምናል አንዳንድ ይህን የተፈጠረውን ሰላማዊ ሁኔታ የማይቀበሉ አሉ በዛም በዚህም አሉ ይሄ እንግዲህ ትግል ይፈልጋል ሰላም አልፈልግም የሚል እና ሰላም የሚፈልግ ትግል ከገጠመ እንግዲህ ሰላም የማይፈልግ ሰው አሸንፎ አቅም ብለን እናስባለን እኛ የተፈራረምነውም ለመፈጸም ከሙሉ ልብ ዝግጁ ነን ዝግጁ የሚያደርገን ደግሞ ለኢትዮጵያ ህዝብ ብለን ነው ለኢትዮጵያ ህዝብ ብለን ነው የትግራይ ህዝብ ህዝባችን ነው ይዛ የደረሰውን ችግር ውድመት አይተናል ይበቀዋል ከዚህ በላይ በእሱ ላይ መፍረድ ሊናቢስነት ነው አገራችንም ይበቃታል ወደ ተጀመረው የልማት የብልጽግና ብትሸጋገር ይሻላል የሚል ሀሳብ ይዘን ነው በዚህ ድርድር የተደራደር ነው የተፈራረም ነው አፈጻጸሙንም የተገባባ ነው እና ይሄ እድል ጥሩ እድል ኢትዮጵያ የተሻለንን ያህል ተግባራዊ እንዲሆንና በሰላም መንገድ እንዲፈታና ሁሉም ወደ ነበረበት ወደ ሰከነበት እንዲመለስ እንመኛለን በሌላ መረጃ ትናንትና ተደርጎ ስለነበረው ድርድር ሰው ጌታቸው ረዳ በትዊተር ገጹ መልእክት አስተላልፏል ጌታቸው ረዳ በመልእክቱ በትግራይ የነበረውን ጦርነት ለመፍታት ስናደርግ የነበረውን ድርድር ጨርሰናል ብሏል ድርድሩን ለተቋጨ የገለጸው ጌታቸው ረዳ በትግራይ ያለውን ጦርነት በሰላማዊ መንገድ ለመፍታት ያደረግነውን ረጅም ውይይት ድርድር ጨርሰናል ከፊታችን ያለውና አያያዛችን እስካሁን ከተጓዝንበት የበለጠ ፋይዳ ይኖረዋል ሲልም አክሏል በትናንትና ሁለት በኬንያ ናይሮቢ የመከላከያ ሰራዊትና የዋታ የጦር አዛዦች በዝርዝር ጉዳዮች ላይ ከስምነት መድረሳቸው ይታወሳል የፌዴራል ባለስልጣናት በትግራይ ኃላፊነታቸውን ከተረከቡና ህዋት ከባድ መሳሪያዎችን ትጥቅ ከፈታና በትግራይ የሚገኙ የውጭ ክልሉን ለቀው ከወጡ ከአንድ ወር በኋላ ሁለቱ አካላት በድጋሚ መቀሌ እንደሚገናኙ በስምነቱ ላይ ተቀምጧል ዋናው የውይይቱ ፍጻሜ ደግሞ በፈረንጆቹ አዲስ ዓመት አዲስ አበባ ላይ እንደሚሆን መዘገቡ የሚታወስ ነው ጌታቸው ረዳ ንግግሩ ስለመገባደዱ ከመናገሩ ባለፈ ሌሎች በርካታ ጥያቄዎች ስለሚነሱባቸው ዝርዝር ጉዳዮች ሀሳቡን ከመግለጽ ተቆጥቧል ቁጣቸውን እየገለጹ የሚገኙት የህዋት ደጋፊዎች እና የዲያስፖራ አባላት የህዋት ሰዎች በአካል ብቅ ብለው ስለ ስምነቱ ማብራሪያ ይስጡን የሚል ጥያቄ እያነሱ ይገኛሉ የህዋት ተወካዮች ከናይሮቢ መልስ ወደ መቀሌ ተጉዘው ስለፈረሙት ስምነት ማብራሪያ ይሰጣሉ ወይስ አይሰጡም የሚለው ጉዳይ ተጠባቂ ሆኗል ትናንት አመሻሹ ላይ ከመቀሌ በወጣው የህወሀት መግለጫ ላይ ህወሀት ምንም አይነት ተደራራሪዎች አላኩም ሰራዊቱም የለኝም የሚል ይዘት ያለው አወዛጋቢ መግለጫ መስጠቱ አይዘነጋም በህወሀት ቤት ውስጥ እየሰፋ የመጣው ክፍፍል አሁን ላይ በገሃድ መውጣት ጀምሯል እነ ጌታቸው ረዳ ጻርቃን ገብረትን ሳይታደሰ ረድን ጨምሮ ሌሎች ቁንጮ የህወሀት ሰዎች በናይሮቢ ኬንያ ህዋትን ወክለው ስምምነት ፈጽሞ እያለ መቀሌ የሚገኘው ሌላኛው የህወት ክንፍ ደግሞ እኔ አልተደራደርኩም ሲል መግለጫ ማውጣቱ ክፍፍሉ እየተባባሰ መምጣቱን የሚያሳይ ነው ተብሎለታል በመጪዎቹ ቀናት ውስጥ ሁሉም አወዛጋቢ ነገር የሚጠራ እንደሚሆን ይጠበቃል ወደ ተከታዩ መረጃ ስናቀና ህወት ከስምነቱ ለማፈንገጥ በሚመስል መልኩም በኬንያ በደቡብ አፍሪካ የፈረምኩት ስምነት ሊስተካከል ይገባል ሲል ዛሬ አዲስ መግለጫ ይዞ ብሏል ትናንት ከስምነቱ በኋላ እኔ ተደራዳሪዎችን አላኩም የህዋት ሰራዊት የሚባልም ነገር የለም በማለት አወዛጋቢ መግለጫ ያወጣው ህወት ዛሬ ከመሸ ደግሞ ከትናንቱ ይበልጥ ብዙዎችን ግራ ያጋባ መግለጫ ይዞ ብሏል ህዋት ከትግራይ መንግስት በሚልና ልሳኖቹ በሆኑ ትግራይ ቴሌቪዥን እንዲሁም ድምጽ ወያኔ ባሰራጨው መግለጫ ላይ ስልጣኔን ለማንም አለቅም ብሏል የትግራይ መንግስት ስልጣን በደቡብ አፍሪካ የሚሆን በኬንያው ስምነት ሰነድ ሊቀየር አይችልም ለማንም ስልጣኔን አለቅም ሲል ነው አገር ጉዲያስ ባለ መግለጫ የወጣው ህወት የስምነት ሰነዱ ህዝባችንን ለማዳን የተፈረመ ነው ሲባል በትግራይ ህዝብ ላይ የተካሄደ ና እየተካሄደ ያለው የጄኖሳይድ ወንጀል ለማቆም እንዲሁም በየቦታው እንዲበትን የተረገው ህዝባችን ወደ ቀየው ተመልሶ ኑሮውን እንዲጀምር ነው ያለው የህወሀት መግለጫ ሰነዱ በዋናነት ህገ መንግስትና ህገ መንግስታዊ ስርዓት እንዲከበር ሁሉም ችግሮች በምክክር በሰላም እንዲፈቱ በግልጽ ስላስቀመጠ ከዚህ በተጨማሪም ግጭት እንዲቆም ሰባይ እርዳታ እንዲገባ መሰረታዊ ማህበራዊ አገልግሎቶች እንዲከፈቱና ሌሎች ዝርዝር ጉዳዮችን ያስቀመጠ ስለሆነ በትግራይ ህዝብና መንግስት ተቀባይነት ያለው ሰነድ ነው ሲል ህዋት በመጀመሪያ አስተውቋል ይሁን እንጂ የትግራይ መንግስት በተፈረመው ሰነድ ላይ በስርዓት እንዲስተካከሉና ሊጨመሩ የሚገባቸው ጉዳዮችን በግልጽ ለይቶ አስቀምጧል ሲል መግለጫው ያትታል የትግራይ ህዝብና መንግስት ወክለው በደቡብ አፍሪካ የተሳተፉ ልኡካን በትግራይ መንግስት በግልጽ የተወከሉ መሆናቸው በደብዳቤና በሚዲያ ለአፍሪካ ህብረት ተገልጿል ያለው መግለጫው አደራዳሪዎችም የሚያውቁት እውነታ ነው በትግራይ በኩል የተደራደሩ ወኪሎች የትግራይን ህዝብና መንግስት ወክለው እንጂ የህዋት ወኪሎች ስላልሆኑ ሊስተካከል ይገባል ብሏል ህዋት በዛሬው መግለጫው ከዚሁ ጋር ተያይዞ በሰነዱ ላይ የህዋት ታጣቂዎች ተብሎ የተቀመጠ አገላለጽ የትግራይ ሰራዊት እንጂ የውሃ ታጣቂ የሚል ስለሌለም ሊስተካከል ይገባዋል ሲልም ህወት ከመሸ ባወጣው መግለጫ ደግሞ አስታውቋል ሌላው ህወት እንዲስተካከል ሲል በመግለጫው ያካተተ ጉዳይ የውሃትን ስልጣን መልቀቅ ይመለከታል በትግራይ ህዝብ የተመረጠ የትግራይ መንግስት ሊቀየርና ሊፈርስ የሚችለው በትግራይ ህዝብ እንጂ በግጭት ማቆም ስምነት አይደለም ይህም ሊወጣ ይገባል ሲል ነው ህዋት ስልጣን እንደማይለቅ በግልጽ ያስቀመጠው በስምነቱ መሰረት ህዋት ለፌዴራል መንግስቱ ስልጣን እንዲያስረክብ መፈራረሙ ይታወሳል ሰነዱ በስምነቱ መሰረት ቅድሚያ ተሰጥቷቸው ሊተገበሩ የሚገባቸው ጉዳዮች አሉ ሲልም ህዋት በመግለጫው እነዚህን ጉዳዮች ዘርዝሯል ግጭት እንዲቆም ያልተገደበ ሰብአዊ እርዳታ እንዲገባ መሰረታዊ ማኅበሪያ አገልግሎቶች በፍጥነት እንዲጀመሩ ህዝባችን በጅምላ እየጨፈጨፉ ሀብታችንን እየወረሩ ያሉት ኤርትራና አጋሮቹ የሆኑት ጸረ ሰላም ኃይሎች በፍጥነት ከትግራይ እንዲወጡ ወራሪ ኃይሎቹን በማስወጣት ላይ የኢትዮጵያ መንግስትና ዓለም አቀፍ ማህበረሰብ ዲፕሎማሲያዊና ህጋዊ ኃላፊነታቸውን ሊፈጽሙ ይገባል ሲልም ህዋት አስታውቋል በሌላኛው መረጃችን የማንነት ጥያቄ በሚነሳበት በወልቃይ ጠገዴ ሰቲቱ መራ ዙሪያ የኢትዮጵያ ንግድ ባንክ ያወጣው መግለጫ በርካታው ዝግቦች እንዲነሱ ማድረጉ ትሰማ። የኢትዮጵያ ንግድ ባንክ በወልቃይ ጠገዴ ሰቲቱ መራ አካባቢ ለበርካታ ዓመታት ከሽሬ ማዘዣ ጣቢያ ወይንም ዲስትሪክት በሚመጣ ትእዛዝ ሲስተዳደር ቆይቷል ከሁለት ዓመታት በፊት ደግሞ ጎንደር ካለው ማዘዣ ጣቢያ ወይንም ዲስትሪክት ሲተዳደር የቆየ ሲሆን የኢትዮጵያ ንግድ ባንክ ትናንት ባወጣው መግለጫ ላይ የወልቃይ ጠገዲ መር አካባቢ ከአሁን በኋላ ከሽሬ ዲስትሪክት አስተዳደሬ አገልግሎት ያገኛል ሲል አስታውቋል ይህም በወልቃይ ጠገዲ ሰቲቱመራ አካባቢ ከባድ ቁጣን የቀሰቀሰ ጉዳይ ሆናል ንግድ ባንክ ከስምነቱ ጋር ግንኙነት ይኖረ በማይታወቅ ሁኔታ የወልቃይትን አካባቢ አገልግሎት ከጎንደር ዲስትሪክት ወደ ሽሬ ዲስትሪክት አዙር ያሉ ማለቱ ነው አነጋጋሪው ነው ጦርነቱ ከመቀስቀሱ በፊት ከሁለት ዓመት በፊት ማለት ነው የወልቃይ ጠገዴ ሰቲቱ መራ አካባቢ የሚገኙ የኢትዮጵያ ንግድ ባንክ ቅርንጫፎች በሽሬ ዲስትሪክት ስር የነበሩ ሲሆን ጦርነቱ ከተቀሰቀሰ በኋላ ደግሞ የአማራ ኃይሎች አካባቢውን ሲቆጣጠሩ ከሽሬ ወደ ጎንደር ዲስትሪክት ዞሮ ነበር ዛሬ አንድ ከፍተኛ የባንኩ ባለስልጣን በሰጡት መግለጫ እነዚህ ቅርንጫፎች ወደ ሽሬ ዲስትሪክት እንዲገቡ ይደረጋል ብለዋል ይህም ከፍተኛ ቁጣን ቀስቅሷል መነጋገሪያም ሆኗል ከዚ ጋር በተያዘ የወልቃይ ጠገሪ ሰቲቱ መራዞን አስተዳደር ለንግድ ባንክ ማስጠንቀቂያ መላኩት ሰምቷል። እንደ አስፈላጊነቱ መለው የአማራ ህዝብና ፍትወዳድ የኢትዮጵያ ብሔር ብሔረሰቦች በባንኩ ያልተገባ ሁነት ላይ ቁጣቸውን እንዲያሰሙ ንቅናቄ ወደ መፍጠር ለመሻገር እንደምንገደድ እናስታውቃለን ብሏል የወልቃይ ጠገዴ ሰቲቱ መራዞን አስተዳደር የወልቃይ ጠገዴ ሰቲቱ ዞን አስተዳደር ዛሬ ባወጣው መግለጫ ላይ አገልግሎት መስጠት ላይ ተሰማራ ማንኛውም ለትርፍ የተቋቋመ የንግድ ድርጅት በሚሰራበት አካባቢ የሚገኙ ማህበረሰብን ስለ እና እሴት ማክበር ግዴታ ሆኖ ያለ ሲሆን ይህን አለማድረግ የንግድ ተቋሙ በአካባቢው ህዝብ ዘንድ በጥርጣሬ እንዲታይ ብሎም ከገበያ ውድድር ማውጣትን ያስከትላል ብሏል ባንኩ በአማራ ክልል በወልቃይ ጠገዴ ሳይቶ ዞን ላለፉት ሁለት ዓመታት ከአካባቢው አስተዳደርና ህዝብ ተቀራርቦ የዓለምንም የጸጥታን ሲሰጥ የነበረውን አገልግሎት በጎንደር ዲስትሪክት በኩል ሲሰራ መቆየቱ ይታወቃል ያለው የዞኑ አስተዳደር ዛሬ ባንኩ አሰራሩን ህቡ በሆነ አካሄድ በመቀየር ሲሰጥ የነበረውን አገልግሎት በሽሬ ዲስትሪክት በኩል በማድረግ እንደሚሰራ አስታውቃል ይህም አግባብ አይደለም ሲል አሳስቧል ይህ ኢትዮጵያችን ከምትኩራበት ግዙፍ የንግድ ተቋም የማይጠበቅ ለተቋሙ ብቻ ሳይሆን በኢትዮጵያነቱ ለሚኮራው ህዝባችን ጭምር አሳፋሪ ክስተት ነው ተቋሙ በዚህ እውነቱ ለውልቀት ጠገድ አማራ ህዝብም ያለውን ንቀትም በጉልህ ገልጿል ለነፃነቱ ቀናይና ሟች የሆነው የውልቀት ጠገድ አማራ ህዝብ የባንኩን መግለጫ በጽኑ ያወግዛል ሲልም ዞኑ አክሏል ባንኩ የትልቅ ኢትዮጵያን መጠሪያ የያዘ እንደመሆኑ መጠን ስሙን የሚመጥን ግብር ወይንም መገለጫ ሊኖረው ይገባል ብለን እናምናለን በስካሁኑ ቆይታውም ከዘር ከሃይማኖት ከሌሎች ቡድና የወገንተኝነቶች በራቀ መልኩም ኢትዮጵያዊነት ቀለምና ገጽታ ተላብሶ አገልግሎት ሲሰጥ እንደነበር እንረዳለን ከዚህ መልካም ገጽታውና ከፍታው ሊያወርደው በሚችል መልኩ በዛሬ ውለት ያወጣውን መግለጫ እንደሚያስተካክለው እምነታለን ይህን ማድረግ ካልቻለ ግን ባንኩ እንደ ተቋም ጸረ ወልቃይ አማራነቱን በግላጭ እንዳሳይ ይቆጠራል እንደ አስፈላጊነቱም መላው የአማራ ህዝብና ፍትህ ወዳድ የኢትዮጵያ ብሔር ብሔረሰቦች በባንኩ ያልተገባ እውነት ላይ ቁጣቸው እንዲያሰሙ ንቅናቄ ወደ መፍጠር ለመሸጋገር እንደምንገደድ እናስታውቃለን ሲል በአማራ ክልል በአማራ ብሔራዊ ክልላዊ መንግስት የወልቃይ ጠገሬ ሰቲቱ መራዞን ማስጠንቀቂያውን ለባንኩ ልኳል በመጨረሻም በኬንያ ለሳምንት ጊዜ ያክል ውይይት ሲያደርጉ የነበሩት የፊልድ ማርሻል ብራንጁላእና ጁላ ታደሰ ወረደ የግል ጠባቂዎች ወይንም ቦዲጋርዶች በኬንያ ናይሮቢ ሲያደርጉት የነበረውን ጨዋታ እንዲሁም ወግ የብዙዎችን ቀልብስቧል ጋዜጠኛ ኤልያስ መሰረት ከአዲስ አበባ ና ከመቀሌ የመጡትን የኃላፊዎቹን የግል ጠባቂዎች ወግ ቀረበ ብዬ ለማዳመጥ ሞክር ያለው ያለ ሲሆን ተከታዩን አስገራሚ መረጃም አጋርቷል የፌዴራል መንግስትና የትግራይ ክልል ወታደራዊ ና ፖለቲካዊ ሀላፊዎችን ለመጠበቅ በሁለቱም በኩል የተሰማሩ ጠባቂዎች ዝንጥ ብለው የለበሱ ሲሆን ባህያዎቹ እድሜ ክልል ውስጥ ያሉ እንደሆኑ ያስታውቃሉ እጅግ ንቃት ይታይባቸዋል ታዲያ እነዚሁ ጠባቂዎች አለቆቻቸው ወዲህ ወዲያ ሲንቀሳቀሱ በትንሽ የእጅ ሻንጣ ውስጥ የተሰደረውን መሳሪያቸውን ይዘውና ለማንኛውም ብለው በንቃት ጣታቸውን ቃታው ጋር አስጠግተው ይከተሏቸዋል አሁንም እኙ ጠባቂዎች ኃላፊዎቹ ወደ ስብሰባ አዳራሹ ሲገቡ የራሳቸውን ወግ ይጀምራሉ ይቀላልዳሉ አዲስ አበባ እንዴት ነው በናተ እኔ ደግሞ ሁሌ መቀሌን ማየት ፈልጋሉ ይባባላሉ ጠባቂዎቹ ሻይ ቡና ሲቀርብ አብረው ይቋደሳሉ አንዱ የያዘውን የጦር መሳሪያ ብብቱ ስር ሸጉጦ ሸጎጥ አድርጎ ሻይ ሲቀዳ ሌላኛው ስኳር ይጨምርለታል ሌላኛው ደግሞ በተራው ሳምቡሳ ወይንም በገፍ ሲቀርብ የነበረውን ቀይ ስኳር ድንች ያመጣለታል ጠባቂዎቹ አለቆቻቸው ከአዲስ አበባና ከመቀሌ ለውይይቱ ብለው የመጡ ቢሆንም ስለመጪው የሀገራቸው የሰላም ጊዜ ያወራሉ አይ ከዚህ በኋላ እንኳን ሰላም ይሆናል እኔም ይመስለኛል ከዚህ በኋላ እርቅ ነው ይባባላሉ ጠባቂዎቹ በሁለት ጎራ ተሰልፈው ሲዋጉ የነበሩ አካላትን አመራሮች ሊጠብቁ ናይሮቢ ቢገኙም ተነፋፍቆ እንደተገናኘ ዘመድ ወይንም ጓደኛ ሳይለያዩ ሲታዩ መጪውን ጊዜ እንዲህ አድርግልን ያስብላል ትናንት ያየሁት ይህ ወግ በተካፈልኩባቸው የአፍሪካ ህብረት ስብሰባዎች ላይ ጠባቂዎች ወይንም ቦዲጋርዶች ያላቸውን ተመሳሳይ ወግ አያስታወሰኝና ላጋራ ወደድኩ ሲል ጋዜጠኛ ኤልያስ መሰረት አስገራሚ ምልከታውን አስቀምጧል ውድና የተከበራችሁ የአዲስ መረጃ ቤተሰቦች ለሰዓቱ የተዘጋጁት መረጃዎች ይህንን ይመስሉ ነበር በቀጣይ መረጃ ሰዓት እስከምንገናኝ ድረስ መልካሙን ሉ ተመኘው